እኔ ወድሻለሁ እኔ ወድሻለሁ ልክ እንደ ቀዳሚው ልክ እንዳወልቡና ጭፈራ እንደሚያውቀው ከመውረዱ በፊት ድም ድም እያለ ሊሰብር ጀበና እኔ ወድሻለሁ እንደ ድሮ ስኒ አንበሳ እንዳለበት ተቀርቶ ሲሰጠኝ ገና ፉት ሳልለው በግርማ ሞገሱ እንደምኮራበት እኔ ወድሻለሁ ከስኒው ጥግ ጥግ እንዳለው አረፋ ሲሳይ ነው ተብሎ ለዳው ተሰጥቶኝ እንደሆነኝ ተስፋ እኔ ወድሻለሁ ትኩስ እንደሆነው እንደ ስኒው ከንፈር ምንም ቢያስታውሰኝ በተሳሳምን ቁጥር እኔም እሱም አፈር እኔ ወድሻለሁ እንደ ቡናው ጣዕም እንደ ቡናው ቀለም ሁልጊዜ የምጠጣው ያንቺኑ መልክ እንጂ ቡናውን አይደለም እኔ ወድሻለሁ እንደ ቡና ቁርሱ አበባ ፈንድሻ ደስታሽን ይመስል እንዲህ ፍክት ብሎ አፋሹን የሚሻ እኔ ወድሻለሁ ልክ እንደ ቄጠማ የተጎዘጎዘው ደግነትሽ በስቶ ውስጥሽን ቢከፍቱት አረንጓዴ እኮ ነው እኔ ወድሻለሁ እንደ ረከቦቱ ከጅማ እንደመጣው አቤት የእጁ ሥራ ፈጣሪ ስንት ቀን ለዋንች ላይ የፈጀው እኔ ወድሻለሁ ከበርጩማዋ ላይ ያለሽዋ ማነሽ ይህን ሁሉ ነገር ያስቀበጣጠርሽኝ እንደውም አንቺ ነሽ።